ሰላም ናችሁ? እግዚአብሔር ይመስገን። ራሳችንን አስተዋውቅ አይደለ? አጋጣሚ ሆኖ የልጆቻችንን አስተማሪ እዚ ማግኘታችን ገርሞናል። እግዚአብሔር ይመስገን። የኔ ዋና ስም ጆኒ መርጋ ይባላል። ዋና ስሜ ነው፣ ዮሐንስ አይደለም ማለት ነው። ብዙ ሰው እንደዚህ ስለሚል ባለቤቴ መቅደስ ተመስገን ትባላለች። የሁለት ኮረዳ ልጆች ወላጆች ነን። እንግዲህ እግዚአብሔር እድልና ጊዜን ሰጥቶን ባርኮን ለዛሬ አብቅቶናል። እግዚአብሔር ይመስገን። በለዓም አንድ የሚላት ነገር አለች፣ ከሱ የወሰድኳት እኔ አይኑ የተከፈተለት ሰው እንዲህ ይላል እያለ ነው የሚናገረው። ትዝ ካላችሁ እግዚአብሔር ተናገር ሲለው አደለ? እሱ ግን በስራው ምንድን ነው በሙያው ጠንቋይ ነበር አይደል? ግን እግዚአብሔር ምዕራፉን ሲቀይርበት አይኑን ሲያበራበት የአይኑ ቅርፊት የወደቀለት ሰው እግዚአብሔር አይኑን ያበራለት ሰው እንዲህ ይላል ብሎ ይናገራል። እግዚአብሔር ይመስገን እድል ሰጥቶን በጣም ከምላችሁ በላይ እግዚአብሔር አይናችንን ከፍቶ ወንጌልን እንድናቅ ፈቅዶልን በህይወት እንድንኖር ፈቅዶልን ቤተሰብ መስርተን ልጆች ደግሞ አሳድገን ለመዳር ያበቃን እግዚአብሔር ይመስገን። ይሄ በእኛ ህይወት ውስጥ ያለ ነው። የእኛ ደግሞ ደብል ነው፣ ምክንያቱም ብቻችንን አይደለንም። ጌታ ከእኛ ጋር ስላለ ከሌላው ትዳር የሚለየው በዚህ ነው አይደለ? እንስማማለን። እግዚአብሔር ይመስገን። እሺ፣ በድጋሜ እንደምን አላችሁ? እንኳን ለዛሬ ትልቅ የቤተሰብ ቀን አደረሳችሁ። ትልቅ በዓል ነው፣ ትልቅ ህዝብ ነው። እግዚአብሔር ይመስገን። ቤተሰብን ደግሞ በዚህ መልኩ ቤተ ክርስቲያን ለቤተሰብ እንዲያለ የተለየ ፕሮግራም ያስፈልጋል ተብሎ በጣም ከውድ ጊዜያችሁ፣ ከረፍት ቀን ነው አደለ? እሁድ ቢሆን ኖርማል ሊደረግ ይችላል። በጣም ከውድ ቀናችሁ እንዲህ ደግሞ የቤተሰብን ፕሮግራም ታሳልፉ፣ እናንተም ስለመጣችሁ ቤተ ክርስቲያንም ይሄን ስላዘጋጀች እንደ ቤተሰብ አገልጋይ በጣም ደስ ብሎናል። ተባረኩ። እግዚአብሔር ይመስገን። ደግሜ ቤተ ክርስቲያንን ለማመስገን ነው። እንግዲህ እኔና ጆኒ ራሳችንን እንዳስተዋወቅ ነው እግዚአብሔር በረዳን መጠን በጋብቻና ቤተሰብ አገልግሎት ላይ እንግዲህ ላለፉት ወደ 20 ዓመት እየተጠጋ ነው እንግዲህ የእድሜያችንን እየተጋመሰ አጋማሽ እየተዳረሰ በዚሁ በቤተሰብና ጋብቻ አገልግሎት ላይ እግዚአብሔር ልባችን ውስጥ በሞላው መጠን ታናሽ ጅማሬ እስካሁን ድረስ በሱ ጸጋ ቤተሰቦችን እያገለገልን አለን። ብዙዎቻችሁ ታያላችሁ ብለን እንገምታለን። በህይወት ቴሌቪዥን ደግሞ ላለፉት 2 ዓመታት ሳምንታዊ የሆነ የቤተሰብ ፕሮግራም አለ። እዛ ላይ እንግዲህ ፕሮግራሞቻችንን ቤተሰብን የተመለከቱ፣ ልጆችን የተመለከቱ፣ ትዳርን ጋብቻን የተመለከቱ ፕሮግራሞች ያደረግናለን። ስለ ሁሉ የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬም ወደ እናንተ ስንመጣ እንደ ቤተሰብ አገልጋይ እንደ ቤተሰብ አገልግሎት እግዚአብሔር ስለ ቤተሰብ ልባችን ውስጥ ሸክም እንዳስቀመጠ ሰው ሆነን ስንመጣ እንግዲህ ብዙ ሀሳብ ይዘን ብንመጣም ግን ብዙውን ነገር ሰብሰብ አድርገን ጊዜ ስለሚገድበን በሆኑ ፓርቲኩላር ኢሹዎች ላይ ተወያይተን እንድንሄድ ነው የዛሬ ሀሳባችን። የቤተሰብ እንግዲህ ፕሮግራም ወይም ደግሞ የቤተሰብ ህይወት ሰፊ ነው። እዚህ እንግዲህ በጣም በእርግጠኝነት ቅድም ሙሽሮች ቅርብ ጊዜ 1 ዓመት ሊሆናቸው ያሉ እንዳሉ ቅድም አይተናል። 1, 5, 10 እያለ ይሄዳል። በእርግጠኝነት ከ40 ዓመት በላይም በትዳር ያሉ ሰዎች እንዳሉ እረዳለሁ። ለዛ ሁሉ አማካይ ለማድረግ ሀሳቦችን ስናስብ እንግዲህ በተለይም በጋብቻና ቤተሰብ አገልግሎት ውስጥ በጣም አስፈላጊ ነው ብለን የምናምንበትን አንድ ሀሳብ ወይም ፓርቲኩላር ኢሹ ነው ይዘን የመጣ ነው። እንዳልናችሁ የቤተሰብ ህይወት ከአንድ ሲኖር እስከ 40 ሁሌ አይለመድም። በቅርብ የእሁድ ዕለት ነው አንድ ሰው አንድ ነገር ብሎ አለኝ። ለኔና ለጆኒ ነው። ሜቢ ብዙ ጨዋታ ላይ ስለነበርን ጆኒ ከሌላ ሰው ጋር ነው እንዲህ ያወራን። ሰብሰብ ብለን ኢትዮጵያ ቃለ ሕይወት ጽሕፈት ቤት መሰሉኝ ጋሽ ጥላሁን ኃይሌ አሁን በህይወት የሉም፣ እንዲህ ያሉ ጋብቻዬ መግቢያ ላይ ይሄን ምክር መከሩኝና እስከ ዛሬ ድረስ አስበዋለሁ ብሏል። ያ ሰው ምንድን ነው ያለው? እሳቸው ይሄን በሚሉበት ጊዜ ለምሳሌ
እኔና ባለቤቴ ከተጋባን 40 ምናምን አመት ሆኖናል። 40 ምናምን አመት ስለኖርን ስለነገ ጋራንቲ አይሆንልንም። 40 ምናምን አመታችንን በሰላም መኖራችን ስለነገው ይሄ ዋስትና አይደለም። ምን ማለት ነው? እለት እለት ጋብቻ ላይ ይሰራ ነው። እግዚአብሔር ጸጋ ላይ አይደለም ጥያቄው። ጋብቻ ግን 40ም ብንኖረው 45ም እለት እለት ስንሰራው ነው። ለዛ ነው በእድሜ ማብቂያ ላይ አንዳንድ ጊዜ ሰዎች እንዴት ተለያዩ ብለን እንጠይቃለን አይደል? እንዴት ይሄ ነገር ሀፕን አደረገ? ስለዚህ 40ም ኖርን 45ም ስለነገ ዋስትናችን ጋብቻው ላይ ስንሰራ ነውና የዛሬው ፕሮግራም ለአንድ አመቶችም ለ40ዎችም ለ30ም እንደኛ ለ27ም ያስፈልጋል ማለት ነው። ጥሩ ገበያ ነው አይደል የሰራሁት? እግዚአብሔር ይመስገን። እንግዲህ ዛሬ ላይ በተለይ ሐሳብ ይዘን የተነሳ ነው። ያው የሻይ ብሬክ አለ፣ ግን እንደ መግቢያ አድርገን ከብሬኩ በኋላ ሰፊ ሐሳብ እንጀምራለንና በተለየ መልኩ ይሄንን የዛሬውን ፕሮግራም ስናስብ ጋብቻና ቤተሰብ ህይወት አስፈላጊ ነገሮች አንዱ የሆነውን ተግባቦት ላይ አተኩረን ነው ለማውራት የምፈልገው። በተለይም እንደ መጽሐፍ ቅዱስ አማኝ እንደ ክርስቲያኖች ተግባቦታችን ምን መምሰል አለ? እንዳልናችሁ በዚህ አገልግሎት ላይ ስናገለግል ረጅም ጊዜ ማማከርና እናማክራለን፣ እናሰለጥናለን፣ እናስተምራለን እና ብዙ ጊዜ ጥንዶች ይመጣሉ እኛ ጋር ለምክር አገልግሎት ይመጣሉ። እንዳልናችሁ ነው በጣም በሚያስገርም መልኩ 6 ወርም የኖረው ጎረበጠኝ ቆረቆረኝ ብሎ ይመጣል፣ 20 የኖረውም ይመጣል። ለሁሉም አንድ ነገር አስተውለናል እና ያንን ሀሳብ ነው ይዘን የመጣ ነው። ስለዚህ በዚህ በማማከር አገልግሎት ውስጥ በጣም ያጋጠመን ነገር ሰዎች ለምክር ይመጣሉ። የተለያየ ነው ርዕሰ ጉዳዩ። እንግዲህ ልክ ሐኪም ጋር ህመም እንደማይደበቀው የጋብቻ አማካሪም ጋር ያው ጉዳዮቹ አይደበቁም። ፈቅዶም መጣ፣ አንደኛው አስገድዶት መጣ፣ ምንም አለምን ይመጣል። ያው ሁሉም ግን ተነግሮ አይጨረስም እና እዛ ላይ ካየናቸው ነገሮች ተነስተን እንትን ስንል ነገሩን ስናጠቃልል ብዙ ጊዜ ለምክር የሚመጣው ችግሩ ትልቅ ሆኖ አይደለም። ሰዎች ወይም ደግሞ የመዋደድ ችግር ኖሮባቸው አይደለም። የተግባቦት ችግር ግን ከፍተኛ ሆኖ እናየዋለን። ስለዚህ እንደ ደብረ ዘይት መሀል ከተማ ቃለ ሕይወት አማኝም ሆነ በጣም ብዙ ቦታ እንዳየነው ከዚህ ችግር ነጻ ትሆናላችሁ ብለን ስለማናስብ እግዚአብሔርም ይህንን ሀሳብ በልባችን ስላስቀመጠ ስለሞላው ተግባቦት ላይ ቤተሰባዊ ግንኙነት ወይም ተግባቦት ምን ይምሰል የሚለው ነገር ላይ እንግዲህ እንድናወራ ነው። አንዳንዶቻችሁ ለምታስቡት ነገር መልስ ይሆናችኋል፣ አንዳንዶቻችሁ ለምታገለግሉት እያላችሁ ነው። አንዳንዶቻችሁ በተግባቦት በጣም ኤክስፐርት ነን፣ ትዳራችን የሚገባውን ደረጃ ላይ ደርሷል ካላችሁ ደግሞ እግዚአብሔር ይመስገን ለሌሎች ለመትረፍ ትሰሙናላችሁና እንግዲህ ተግባቦትን ወይም ደግሞ ኮሚኒኬሽንን በተለይ እንደ ርዕሳችንን እንዳያችሁት ለማተኮር የፈለግነው ቤተሰባዊ ተግባቦት ነው። ኮሚኒኬሽንን በተለያየ ትምህርት በተለያየ ሁኔታ ሰዎች ሊያውቁት ወይም ልታውቁት ትችላላችሁ። ቤተሰባዊ ግንኙነት ወይም ቤተሰባዊ ተግባቦት ግን ከዛ ለየት ይላልና በባልና ሚስት፣ በልጆችና በወላጆች መካከል ቃላዊ የሆነ ቃላዊ ያልሆነ በተለያየ ሁኔታ የሚገለጥ ግን ቤተሰቡን ለማጽናት ቁልፍና አይነተኛ የሆነ የህይወት አካል ነውና ይህንን ነው ዛሬ ሰፋ አድርገን የምንመለከተው። መጽሐፍ ቅዱስ ውስጥ ሁለት አይነት ተግባቦት አለ ማለት ሁለት አይነት ኮሚኒኬሽን አለ። ኮሚኒኬሽን ያው ስለሚገልጽልን ነው ተግባቦት ወይም ኮሚኒኬሽን አለ። እንግዲህ ሁለት አይነቱ ኮሚኒኬሽን ሰው ከእግዚአብሔር ጋር የሚገናኝበት የሚነጋገርበት መንገዱን የሚሄድበት፣ ሁለተኛ ደግሞ ሰው ከሰው ጋር ጠቅለል ያለ ሀሳብ ነው። ስለዚህ ዋነኛ መጽሐፍ ቅዱስ የሚገልጽ ሙሉ መጽሐፍ ቅዱስ ስናነብ ወይ ሰው ከሰው ጋር ሲገናኝ ኮሚኒኬት ሲያደርግ እናየዋለን፣ ወይ ደግሞ እግዚአብሔር ከሰው ጋር ሲገናኝ እናየዋለን። ሁለቱ ናቸው። ሌላው ተግባቦት ሰው ከእግዚአብሔር ጋር እንዴት የሚለውን እናያለን። በዚህ ርዕሶች ውስጥ ከመኖር ይልቅ ሰው ከእግዚአብሔር ከመናገር ይልቅ ሰው ከእግዚአብሔር በጣም መስማት እንዳለበት እንግዲህ ተፈጥሮም ይነግረናል አይደለ? ሁለት ጆሮ ካለን አንድ አፍ ካለን እንግዲህ በጣም የሚጠበቅብን መስማት ነው፣ ከእግዚአብሔር ብዙ መስማት ነው። ምክንያቱም እሱ ሁሉን ቻይ፣ ሁሉን አዋቂ፣ የሁሉ ጌታ፣ የሁሉ ፈጣሪ ስለሆነ
እሱ መስማት ያዋጣል። ሌላው እግዚአብሔር ለሰው በቃሉ ይናገራል። አሁን እንዳልኩት በሮሜ 10 17 ላይ እግዚአብሔር ለሰው በመንፈስ ቅዱስ ይናገራል። እነዚህ ሁሉ ልክ ናቸው አይደለ? ስለዚህ ተግባቦት ስንል የመጀመሪያው ሐሳብ ሰው ከእግዚአብሔር ጋር የሚያርገው ግንኙነት ነው። ደግሞ የተሰጠን ትልቅ የተስፋ ቃል አለ። ያ የተስፋ ቃል ምንድን ነው? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ እግዚአብሔር ከኛ ጋር ካለ ሁሉ ጊዜ ይናገረናል፣ ሁሉ ጊዜ ይመራናል፣ ሁሉ ጊዜ ይወቅሰናል፣ ሁሉ ጊዜ ያስተምረናል ማለት ነው። ስለዚህ ተግባቦታችን የሚጀምረው መጀመር ያለበት ከማን ነው ማለት ነው? ከእግዚአብሔር ጋር ቢሆን በጣም ይመረጣል። እንግዲህ ሰው ከእግዚአብሔር ጋር ያለውን ግንኙነት ወይም ደግሞ ተግባቦት በዚህ መልኩ ካደረግነው ሰው ከሰው ጋር ወይም ደግሞ ባልና ሚስት እኛ ያዝነው ርዕስ ያደረግነው ርዕስ ላይ እንመጣለን። እስቲ መጽሐፍ ቅዱሳችሁን ያዛችሁ አንድ ክፍል እናውጣና እሱን አንብበን ቀጥታ ወደ ቀጣዮቹ እንሄዳለን። ምሳሌ 24 ከ3 እስከ 4 ያለውን በስልኮቻችሁም በመጽሐፍ ቅዱስም ያዛችሁት እንዲህ ይላል፣ ቤት በጥበብ ይሰራል፣ በማስተዋልም ይጸናል፣ በእውቀትም ውድና ውብ በሆነ ንብረት ምኖች ይሞላሉ። መጽሐፍ ቅዱስ ያወጣ የለም? በእውቀትም ውድና ውብ በሆነ ንብረት ጓዳዎች ወይም ደግሞ በአዲሱ ትርጉም ክፍሎች ይሞላሉ ይላል። ልድገመው፣ ቤት በጥበብ ይሰራል፣ በማስተዋልም ይጸናል፣ በእውቀትም ውድና ውብ በሆነ ንብረት ክፍሎች ይሞላሉ። እግዚአብሔር ይመስገን። ይሄ ክፍል ሰፊ፣ ስለዚህ ክፍል ስብከት አንገባም፣ ግን በጣም አድርጋችሁ ይሄ የተግባቦትን ወይም ደግሞ የዛሬውን ትምህርት ስታስቡ ከዚህ ክፍል ጋር እንድታያይዙት ነው። ቤት በጥበብ ይሰራል ይላል፣ በማስተዋል ይጸናል ይላል፣ በእውቀት ደግሞ ውድና ውብ በሆነ ንብረት ክፍሎች ጓዳዎች ይሞላሉ ይዋባል እያለን ነው። ሶስት ሀሳብ እዚህ ጋር አለ። ጥበብ ይነግረናል፣ ከዛስ ማስተዋል አለ፣ ከዛስ እውቀት አለ። እነኚህ ነገሮች በተአምራት ከላይ የሚሰጡን ብቻ አይደሉም፣ የምንሰራባቸው ናቸው። ልክ እንደዛ በዚህ ቃል መሰረት እንግዲህ ግንኙነቶቻችን በትዳር ውስጥ ያሉ ተግባቦቶችም የምንሰራበት ነው። እንግዲህ ጥበብ ማለት እግዚአብሔርን መፍራት ነው ይለናል አደለ ኢዮብ በሌላ ክፍል ላይ። ማስተዋልስ ደግሞ ይልና ከኃጢአት መራቅ ነው ኢዮብ 28 ይህን ይለናል። እውቀት የሚለውን ነው እንግዲህ አሁን የምንነጋገረው። ሰዎች እንዋደዳለን በጣም ይሄንን ነገር ስናዘጋጅ ከጆኒም ጋር እያወራን ነበርና ሰዎች ምን ይላሉ? ፍቅር አላቸው እኮ የመዋደድ ችግር የለባቸውም፣ ግን አብረው መኖር አልቻሉም እነገሌ ይባላል። ወይ ደግሞ ወደ አማካሪዎች ይመጣሉ። መውደዱን እወዳታለሁ፣ መውደዱን እወደዋለሁ፣ ግን አብረን ለመኖር አንችልም ይላሉ። በተለይ ይሄ ጭርስ ያለ ነገር ላይ ሲመጡ ፍቅር ብቻውን ለማኖር ትንሽ ጉልበቱ ተግባራዊ አይሆንም። ግልጽ ነው መዋደድ የምንለው። ስለዚህ መዋደድ ምንድነው? ሲተገበር ውስጡ ጥበብ ይኖረዋል፣ ውስጡ ማስተዋል አለው አንዳችን ለሌላችን። ትልቁ ነገር ደግሞ እውቀት አለው። ነፍስ እውቀት ከሌላት ምንድናት? መልካም አይደለችም ይላል የእግዚአብሔር ቃል። ስለዚህ አንዱ ስኪል ነው የምንማረው። ተግባቦት ከእግዚአብሔር ጋር ስንል በመንፈሱ እግዚአብሔር ሲያናግረን በጸጋው ሲደግፈን ነው። ሰው ከሰው ጋር ግን የሚያደርገው ተግባቦቶች አብዛኛው ነገር በምን መሞላት አለባቸው? በስኪል በክህሎት መሞላት አለባቸው። ይህንን ክህሎት ነው እንግዲህ መጽሐፍ ቅዱስም የሚደግፈንና ለትዳራችንም ማበብ ምክንያት የሚሆነን። እስቲ እነኚህን ነገሮች ባልና ሚስት ወይ አራት አራት ሆኖ እሰው ባላችሁበት በተቀመጣችሁበት፣ ያው ጥንዶች አላችሁ አብራችሁ፣ አራት አራት ነው አቀማመጡ። በጣም ፐርፌክት ነው ለዚሁ ለቤተሰብ ፕሮግራም የተዘጋጀ ነው አይደለ? በጣም ልዩ ነው። ስለዚህ ሁለቱ ካወሩ ጠዋት ያልጨረሱትን ወሬ ብቻ ይሆናል ባልና ሚስት። ስለዚህ ከሌላ ጥንድ እየሆናችሁ እነኝን ነገሮች ለሶስት ደቂቃዎች እነኝን ጥያቄዎች እንያቸው። እዛው ዞር ዞር እያላችሁ እንዲች እርስ በርሳችሁ እነኝን ሶስት ጥያቄዎች ይታያሉ አደለ? እዚህ ጋር ውይይቱ ትልልቅ ማነው ሰፊ ወይ ደግሞ የትምህርት ጊዜ ቢሆን አሁን ይሄ ስብከት ትምህርት እያለ ደግሞ ልዩ ቀን ነው መሳለሻ ያለ። ስለዚህ እንዳንይዘው አጠር አድርጋችሁ ለሶስት ደቂቃ እነኝን ሶስት ጥያቄዎች ይዋቸው። የመጀመሪያው ጥያቄ የሚለው ምንድን ነው? ወይም የውይይት ሀሳብ በቤተሰብ ግንኙነታችሁ ውስጥ ያለው መደበኛ የግንኙነት ሁኔታ ወይም ባህሪ ምን ይመስላል? ሁለተኛ የውይይት ባህላችሁ እንደ ጥንድ የውይይት ባህላችሁ ምን ይመስላል? ከባድ የሆኑ ጉዳዮችን ለመወያየት ምቹ ጊዜ፣ ሰዓት፣ ሁኔታን እንዴት አድርጋችሁ ትጠቀማላችሁ?
ከግንኙነታችሁ ውስጥ ብዙ የሚናገረው ማን ነው? ለምን? በጣም ፕራይቬት የሆኑ ነገሮችን ወይም የግል ሚስጥራችሁ እንድታወሩ ባይጠበቅም ግን እንደ ጀነራል ነገር አልጋችሁ እነኚህን ሶስት ጥያቄዎች ተነጋገሩባቸው። በቤተሰባችሁ ግንኙነት ውስጥ መደበኛ የግንኙነት ሁኔታ ማለት እለት ተእለት ያለው ግንኙነት። እለት ተእለት መደበኛ ማለት እንደዛ አይደለ? እለት ተእለት ያለው ግንኙነቱ ባህሪው ምን አይነት ነው? እንኖራለን አይደለም ያው ግንኙነት። ሁለተኛው የውይይት ባህላችሁ ደግሞ እንዴት ነው? ውይይት በተለይ ደግሞ ከባድ የሆኑ ርዕሰ ጉዳዮች በቤተሰብ ውስጥ ሲያጋጥሙ ጊዜው፣ ቦታው፣ ሁኔታው እንዴት ትጠቀማላችሁ ነው። ሶስተኛው በቤተሰባዊ ግንኙነታችሁ ውስጥ ብዙ የሚናገረው ማን ነው? ለምን? እና ወንድም አስራት እንግዲህ የለቱ የፕሮግራም መሪዎች ጥንዶቹ የኛ ረዳት የሆኑና ግልጽ ያልሆነ ካለ ፋሲሊቴት ያደርጉልናል። እንግዲህ ምንድነው የዛሬ ሐሳባችንን ግንኙነት ተግባቦት ስንል ምንድነው ከሚለው ሐሳብ ለመነሳት ይሄ ጥያቄ ይረዳል ተስፋ አደርጋለሁ። ጥሩ እንደተወያያችሁ የግሉ በግል ይቀርና እንደማለት ነው። እንግዲህ ሐሳቡን መልስ መልሶ አንልበትም እናንተው ጋር እንደተወያያችሁት ይቀመጥና መደበኛ ግንኙነት ምን ይመስላል ብለን ስንል እለት ተእለት ያለ ግንኙነታችን አለ። ሁለተኛው ደግሞ የተለየ በህይወታችን የተለየ ገጠመኝ ወይ ደግሞ ከባድ ርዕሶችን ለመወያየት እንደ ቤተሰብ እንደ ባለትዳር ያጋጠመናል። በዛ ሰዓት ምን አይነት ሰዓት ምን አይነት ቦታ ምን አይነት ሲቹዌሽን መርጣለን? አንዱ የተግባቦት ሐሳብ ነው። በግንኙነት ውስጥ እንግዲህ ግንኙነት ስንል ተግባቦት ስንል መልእክት ሰጪና ተቀባይ ያለ ነው። ሁልጊዜ ሰው ብቻውን አንድ ሰው ግንኙነት ወይም ተግባቦት አያረግም። የግዴታ ሁለት ሰው ሊኖር ይገባልና በዛ ውስጥ ብዙ የሚናገረው ማን ነው? እሱ የራሱ የሆነ ሚና ስላለው ለምንድን? ሀሳብ ገላጭ ስለሆነ አምባገነን ስለሆነ ወይስ ምን ስለሆነ? ስለዚህ እሱንም በሀሳባችን ውስጥ ሄደን እናያለን። ሌላው በግንኙነታችሁ ውስጥ ግጭትን ትሸሻላችሁ ወይ? ለምን? ግጭት የሚከሰትበት ጊዜ እንዴት ትፈቱታላችሁ? እሱም በኋላ ላይ እንወያየዋለን። ሁለተኛ አድርገን በትልቁ ከግንኙነት ወይም ከተግባቦት ጋር የምናያይዘው የጾታ ልዩነትን ነው። እዚህ ጋር እንግዲህ ያለነው ባልና ሚስቶች ወንድና ሴቶች ነን። ስለዚህ የጾታ ልዩነት እንዴት ትረዱታላችሁ? ወንድነት ምክንያታዊነት፣ ሴትነት ስሜታዊነት የሚለውን ሐሳብስ እንዴት ትወስዱታላችሁ? አሁን ይቀመጥላችሁና በኋላ ላይ ያሉን ሐሳቦች ላይ እንሄዳለን። ሶ እነኚህን ነገሮች ነው መሰረት እያደረግን የዛሬ ውሏችን በተከፋፈለ ሴሽን የምናስተላልፈው። እግዚአብሔር ከፈጠረው ውስጥ በቋንቋ የሚግባባው በቋንቋ በአፍ በመነጋገር የሚግባባው ሰው ብቻ ነው። ይሄ ሰውን ልዩ ያደርገዋል። የተለያዩ እንስሳቶች ለምግብ ፍለጋ ከቦታ ቦታ ለመዘዋወር ወይም ለመራባት እርስ በርሳቸው ምልክትና ጠቋሚ ወይም ሳይን የምልክት ቋንቋ ይጠቀማሉ። ስለዚህ እኛ የተጨመረልን ነገር አለ ማለት ነው። ሌላ ለምሳሌ የማር ንብ በአንድ ንድፍ ላይ በመሆን በምታረገው ዳንስ በቀፎዎች ውስጥ ለተቀመጡት ሌሎች ጓደኞቿ በምግብ ፍለጋ ላይ መሆኗን ትናገራለች። በተመሳሳይ ቺምፓንዚም በገጽታዎች አገላለጽ የሰውነት ቋንቋን በመጠቀም ብርታቱን፣ የበላይነቱን ወይም ፍቅሩን ለሌሎች ጓደኞቹ ያሳያል። እኛ ግን ቋንቋ አለን ማለት ነው። ቃል አለን፣ እንጽፈዋለን። ከነዚህ ከምልክት ውጪ ማለት ነው፣ በምልክት ከመግለጽ ውጪ። ስለዚህ እኛን የሰው ልጆችን ለየት የሚያደርገው አንዱ መግባቢያ የተጨመረልን አንዱ ቃላችን ነው ማለት ነው። የእንስሳ ሁኔታ እዚህ ጋር ስናነሳ እንግዲህ ተግባቦት ማለት እንዴት አስፈላጊነቱን ነው ለማንሳት የምንፈልገው። እንስሳ እንኳን ለምግብ ፍለጋ ከቦታ ቦታ ሲዘዋወሩ፣ አደጋ ስጋት ሲመጣባቸው፣ የመራቢያ ጊዜያቸው ሲደርስ፣ ድመቶችና ውሻዎች የመራቢያ ጊዜያቸው ሲደርስ ምልክቶቻቸውን እናውቃለን አይደል? ሲግናሎቻቸውን፣ ጓሮቻችንን እስኪ ጨንቀን ድረስ ጩኸቶቻቸው። እግዚአብሔር በፍጥረት ውስጥ ያደረገው የተግባቦትን አስፈላጊነትም ጭምር ነው። እነዛ ሁሉ እንግዲህ ሲግናሎቹን ሲለዋወጡ፣ ያሉትን ነገሮች ሲለዋወጡ ተግባቦት ፈጠሩ ማለት ነው። የሰው ልጅ ደግሞ በበለጠ እንድንግባባ ተፈጥረውልናል። አንዳንዴ በጋብቻ ውስጥ ወይ በቤተሰብ ውስጥ ወይም በሰዎች መካከል የግንኙነት ችግር እንዴት ይፈጠራል፣ ለምን ይፈጠራል ያስብለናል። በትክክል የግንኙነቱን ሁኔታዎች ካለመጠቀማችን
ሳንጂ እግዚአብሔር እንኳን ለሰው ልጅ ለንሳ ሁሉ እነኚህን ነገር ሰጥቷቸዋል። የንቧን እንግዲህ ያው ፈርዘር አርጋችሁ እዚህ አከባቢ ላይ ንማነቡ ምኑ ብዙ ነገሮች አሉና በደም ሳይንሱም ሲያስቀምጥ ዳንሷ የምታደርገው ሽክርክሮሽ እንዲህ ራሱ ለሌሎች ቀፎ ውስጥ ላሉት ልዩ ምልክት ሆኖ ንብ ራሱ ትልቅ ምሳሌያችን ትምርታችን ትሆናለች። እንዳልነው ግን እግዚአብሔር ለኛ ለሰው ልጆች የሰጠን ልሳን የሰጠን አንደበት የሰጠን ቃላችን ግን በበለጠ እንድንግባባ ነው። በበለጠ የተሰጠው ምን ይጠበቅበታል? በበለጠ መግባባት ይጠበቅበታል። እንግዲህ ግንኙነትን በመደበኛነት ትርጉሙን ቶሎ ቶሎ እያደረግን እንሂድና ትርጓሜው ስንል እንግዲህ ግንኙነት ማለት ሐሳብን፣ መረጃን፣ መልእክትን በቦታና በጊዜ አማካኝነት ምን ማድረግ ነው? ማካፈል ወይም ደግሞ ማድረስ ነው። ስለዚህ ሰጪ አለ፣ ተቀባይ አለ የሚለውን ሐሳብ እንላለን። መጻፍን፣ መናገርን፣ ቃላዊ ያልሆኑ የፊደል ገጽታዎችን፣ የፊት ገጽታዎችን፣ የአካል እንቅስቃሴ፣ ድምጽንና ምስልን ያጠቃልላል። ለሰው ልጆች ተጨመረ ያልናቸው እንግዲህ እነዚህን ሁሉ ነው ማለት ነው። ግንኙነት ለግል ህይወታችን፣ ለትዳር ህይወታችን፣ ለማህበራዊ ህይወታችን፣ ለስራ፣ ለትምህርት፣ ለሌሎችም ሁኔታዎች ለሰው ልጆች እርስ በርስ ለመገናኘት አስፈላጊ ነው። በጣም መሰረታዊ ነገር ነው የምንነግራችሁ። ትዳርን እንግዲህ ወይም ቤተሰብን ከዛ ውስጥ መዘን የምናወጣበት ነው። በግንኙነት ሂደት ውስጥ መረዳት ደግሞ የተናገረውን ማድመጥ ብቻ ሳይሆን በተናጋሪው አመለካከት አውድ ውስጥ ገብቶ የተናገረውን መተርጎምንም ያካትታል። ስለዚህ ግንኙነት ወይም ኮሚኒኬሽን ስንል መናገር ብቻ አይደለም፣ መስማት ብቻ አይደለም፣ ሰውየውን ሆኖ መስማትም ያስፈልጋል ማለት ነው። ብዙ ጊዜ የትዳር ግንኙነት በጣም የሚረበሸው እንደዛ ሆነን ስለማናስብ ነው። በተለይ ቅድም መቅደስ በጥያቄ መልክ አሳይታለች። የተፈጥሮ ልዩነታችን ራሱ አንድን ነገር ለምንረዳበት ነገር በጣም እንራራቃለን። እኔ ወንድ ነኝ፣ ነገሮችን በስሜት አይደለም ማየው፣ ወይ በምክንያት ነገር እጠብቃለሁ። እነሱ ደግሞ መቅደስ ደግሞ ለስሜት በጣም የቀረበች ናት። ስለዚህ እኛና እነሱ እንለያያለን። ለምሳሌ በቀደም ዕለት ከትልቋ ልጄ ጋር የውበት ሳሎን ውስጥ ሄደው መጡ። ጸጉራቸውን ተሰርተው ሁለቱም በጋራ ብዙ አውርተው ምናምና ልጄ እንግዲህ አዲስ ተጋቢ ናት እና ትጠብቃለች። እንዴ አታደንቃትም? እንዲህ አለች። አያችሁ፣ እኔ አሁን ማድነቁ ለዛ ሰዓት አልተከሰተልኝም። ለካ ማድነቅ ነበረብኝ። ልክ ነው። ለአዲስ ሙሽሮች ግን አይመከርም እሱ። እኔ አላሰብኩትም ነበር። ልጄም ሴት ስለሆነች የእሷን ስሜት ነው ወዲያውኑ እኛ ላይ ያንጸባረቀችው ማለት ነው። ግልጽ ነው አደለ? ስሜታዊ ስንል በኋላ በደንብ እንፈተዋለን። እና እንዲህ ማለት ነው። እግዚአብሔር ይመስገን እኛ ምክንያታዊ ነን። ምክንያቱን ውሏችንን ነገራችንን አስበን ነው የምንንቀሳቀሰው። እንግዲህ እነኚህን ነገሮች መረዳት የሚጠቅመን ምንድን ነው? ተግባቦቱ የተሳለጠ ወይም ደግሞ የተሳካ እንዲሆን ነው የሚያደርገን። ለምሳሌ ቅድም እዚህ ጋር ያልነው አንድ ሰው ሲናገር አዳመጥኩ ብቻ ሳይሆን ማዳመጥ ብቻ ሳይሆን በዛ ሰው አውድ ውስጥ ወይም ደግሞ በዛ ሰው ሁኔታ ውስጥ ሆኖ መስማት ነው። አንዳንድ ጊዜ ሰውየው ተናግሯል ወይም ሴትዮዋ ተናግራለች፣ ግን እንዳሻን አድርገን ውስጣችን ከተረጎምን ግንኙነቱ አልተሳለጠም ማለት ነው። እንደዚህ አይነት ትርጉሞች ደግሞ በጋብቻ ውስጥ በጣም ብዙ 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 አሉ። እንደመሰለን አድርገን ተናግሯል፣ ተናግራለች፣ ልቧ ውልቅ እስኪል፣ አደማመጣችን ግን እንደ ገዛ ፈቃዳችን ከሆነ ያን ጊዜ መልእክት ሰጪውና ተቀባዩ አልተገናኙም ማለት ነው። ያው ሲግናል ኢረር ያሳያል። እንግዲህ መጽሐፍ ቅዱስ በምሳሌ 31:24 ላይ ምን ይለናል? አፏን በጥበብ ትከፍታለች፣ በአንደበቷም ቀና ምክርና የርኅራኄ ሕግ አለ ብሎ ስለዛች መልካም ስለሆነችው ሴት ይነግረናል። ይሄ ቃል እንግዲህ ለሴቷ ብቻ አይደለም፣ ለወንዱም። አፏን በምን ትከፍታለች? በጥበብ እንዳመጣላት ሳይሆን በጥበብ ትከፍታለች፣ በአንደበቷም ቀና ምክርና የርኅራኄ ሕግ አለ። እግዚአብሔር ይርዳን። አንደበቶች ናቸው፣ ተግባቦቶች ናቸው በጣም ብዙ ነገር እያበላሻሉና ይሄ እግዚአብሔር ቃል ትልቅ መልእክት ይሆነናል። ከአፋችን የሚወጣው ጥበብ ከአንደበታችን የሚሰማው ቀና ምክርና ርኅራኄ ሲሆን ሄዶ አይደለም የትዳር አጋራችንና አጠገባችን ያለው ለሌላም ፈውስ ይሆናልና እንግዲህ አንደበትን ነካ ሄድ መለስ እያልን በዚህ ቃል ውስጥ እንመለከታለን።
ይሄ እንግዲህ አንዱ የተግባቦት ወይም የኮሙኒኬሽን ሐሳብ አካል ጭምር ስለሆነ ነው። እንግዲህ በግንኙነት ላይ የተደረጉ ጥናቶችን ሁላችሁም በተለያየ አቅጣጫ ኮሙኒኬሽንን ታውቃላችሁ፣ ታነባላችሁ፣ ትሰማላችሁ፣ ታስተምራላችሁም ይሆናል። እና ጥናቶቹ እንግዲህ የሚያሳዩት ሶስት ነገር አለ። የመጀመሪያው ከቃላዊ አገላለጽ ወይም ከይዘት ከሚቀበለው መልእክት ግንኙነት ስንት ፐርሰንት ይዛል ይላል። ወይም ደግሞ እኔና ጆኒ በዚህ ሰዓት ከዚህ መድረክ ከምናስተላልፈው ውስጥ እናንተ ጋር የሚደርሰው 7% ነው። ያሳዝናል አደለ? ሌላው እንዴት ይሆናል እንበልግ። እሺ፣ ሌሎች ቃላዊ ያልሆኑ መገለጫዎች ደግሞ ቀሪውን 55% ይዛሉ። ቃላዊ ያልሆኑ አሁን እኛ እዚህ ቆመን ስንናገር፣ ቃላትን ስንቀባበል፣ ቦታ ስንቀባበል፣ ይሄን ፒክቸር ስታዩ፣ እጆቻችንን፣ እንቅስቃሴዎቻችንን፣ እነዚህ ሁሉ ምኑን ይዛሉ? 55% ይዛሉ ማለት ነው። ይሄ እንግዲህ ወደ ትዳራችሁ እንድታመጡት ነው። ብዙ መናገር አንዳንዴ አድካሚ ነው፣ ምንም ውጤት አያመጣም፣ ተግባር ነው የሚያመጣው እያለ ነው ጥናቱ። ሌላው የድምፅ ቅላጼ 38%ን ይዛል። ግልጽ ነው ሀሳቡ። አንድን ሰው ና ለማለት ና ስልንልና ና ስንል ቅላጼው እንዴት ነው? ና ስንል ሊመጣ ያለው ሁሉ ይመለሳል። ግን ቀስ ብለን ትመጣ ብለን ደግሞ ከጨመርንበት እሳ የደረሰው ተተኩሶ እዚህ ጋር ይደርስልናል። የድምፅ ቅላጼያችን ግንኙነቱን እንዴት አድርጎ ቅላጼው ራሱ ነገሩን ቃሉን የምንናገርበት ቅላጼ ራሱ እንግዲህ ጥሩ ዘመን ላይ ስላለን በሞባይል ዘመን ነው። ሞባይል ባልነበረበት ዘመን እንግዲህ እየተጋቡ ከሞባይሉ በፊት ያለውንና አሁን ያለውን ማነጻጸር ይችላሉ። እኛም አንዱ አካል ነን ሞባይል በሌለበት ጊዜ ስለተጋባን። ዛሬ ላይ በጣም በቀላሉ ሰዎች አይደለም ይሄ በድምፅ ቅላጼ ቀርቶ ታግዙኛላችሁ፣ በጣም በተለይ ያንግ የሆኑአችሁ ካፕሎች አይደለም የድምፁ ቅላጼ በቴክስት ሜሴጅ ላይ ዘወይ ሜሴጁን የምንጽፍበት ቃላት አጣጣላችን ራሱ ግንኙነቱን ይወስነዋል። በትህትና ነው? በጠያቂ መንፈስ ነው? በቁጣ ነው? በትዕዛዝ ነው? በማስገደድ ነው? ጽሁፋችን ራሱ እቺ ቴክስት የምናረጋት ትወስናለች። ተሳስቻለሁ? በጭራሽ። ወጣቶች ቢኖሩ ደግሞ በደንብ ይነግሩን ነበረ። ያላገቡት ማለት ነው። በጣም ቻት ስለሚያደርጉ እነሱ። ስለዚህ አይደለም የድምፅ ቅላጼ የቃላት አጣጣላችን እንኳን የግንኙነቱን 38% ይወስንልናል። ስለዚህ እኔና ጆኒ እዚህ መድረክ ላይ እንግዲህ ለሚቀጥሉት የሆኑ ሰዓታት የበላን እየጠጣን እየተንቀሳቀስን ብሬክ እያደረግን ከዚህ መድረክ እንነግራችኋለን። ከዚህ ውስጥ እንግዲህ 7% ነው እናንተ የምትወስዱት። እጄ እንደዚህ እንደዚህ ሲል ምን ሲል እንደሆነ፣ እንደዚህ ሲል ምን እንደሆነ፣ ፊቴ እንዲህ ሲል ምን እንደሆነ፣ ፈገግ ሲል ምን እንደሆነ የሚሉትን እንግዲህ በ38ቱ በ55ቱ ውስጥ ነው የምታገኙት። ስለዚህ ነው ሰባኪ በጣም አድርገን ወንጌል አስተማሪዎች ሰባኪዎች በጣም መጠንቀቅ ያለብን። ለዛ ነው በጣም ቴዎሎጂውን ደርድረን ሲስተማቲክ ፕራክቲካል ምን እያደረግን ደርድረን መጥተን እሱን ተናግረን 100% ገብቷል ብለን ሜሴጁ ማሰብ አይኖርብንም። ይህን እንግዲህ ሀሳብ ቃላዊ የሆነ አገላለጻችን ከምንለው 7ቱን ይዝና 38ቱ በቅላጼያችን ውስጥ ቅላጼ በጣም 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 ከባድ እንዲህ ከሆነ ያለችኝ። ብዙ ጊዜ ደግሞ ሴንሴቲቭ የሆነው እሱ ይመስለኛል። እና ብዙ ቦታዎችንም ላይ ስትናገር እኮ እንዲህ አዘዝ አርገ ድምፅህ እንዲህ ነበረ፣ ድምጿ በዚህ መልኩ ነው የተናገረች የሚለው 38 ይዛል። እንግዲህ ሌላው እንቅስቃሴዎች፣ አካላዊ ፊቶቹ፣ ምኖቹ የነበሩት ነገሮቹ 55ቱን ሸፍነው እንግዲህ መልእክቱ በጠቅላላው በ100% በዚህ መልኩ ይገባል ማለት ነው።